ገላውዲዮስ ሁለት አይነት ምርጫ ቀርቡላቸው። በተለይ ደግሞ ባህታውያን ናቸው። እዚህ ውጊያ ከገቡ ይሞታሉ፣ ግን መንግስተ ሰማያትን ያገኛሉ። ከዚህ ውጊያ ቢወጡ ግን ድል ያደርጋሉ ብለው እንትን አሏቸው። አይ መንግስተ ሰማያት ከሚቀርብኝ በሞት ይሻለኛል ብለው እባክዎት ይህን በዓሉን ይዋሉ፣ ሰራዊትም ይምጣ። ሰራዊት አልመጣም። ጥቂት ሰራዊት ነው እሳቸው ውጊያውን የገጠሙት። ሰራዊትም ይምጣ፣ ከጎጃም፣ ከጎንደር፣ ከትግራይ፣ ከላስታ፣ ከየጁ፣ ከእነዚህ ሁሉ ሰራዊት ይምጣ ቢሏቸው፣ አይ በዓሉን ትንሣኤን ውለን ጦርነቱን እናካሄድ አሏቸው። ዓርብ ዕለት ነው ውጊያ የተካሄደው፣ የስቅለት ዕለት። የትንሣኤ ዕለትማ ከጌታዬ ጋር በሰማይ እከብራለሁ አብሬ። አሁን ግን ጌታዬ በሞተበት ቀን ለመሞት ቆርጬ ነው የተነሳሁት አሉ። እዛ ውጊያ ውስጥ ገብተው ሲዋጉ ተመተው ወደቁ። እዛ ተገደሉ። ያው አንገታቸውን ቆርጠው ወስደው ሀረር ከተማ ላይ ሰቀሉት። ኋላ ላይ እዛ ረሃብና በሽታ ሲነሳ የእስልምና የሃይማኖት አባቶች የዚህን ሰው የዚህን ንጹህ ሰው ጭንቅላት እዚህ አድርጋቸው ነው የሁሉ መቅሰፍት የመጣብን፣ ወስዳችሁ ስጡ ለዘመዶቹ። አሁን እንደገና መልሰው በክብር አመጡት። ከዛ ከሙስሊም ስልጣኖች ተቀብለው እንደገና በክብር አስከሬኑ ያረፈበት ቦታ ላይ ወስደው አስቀመጡት ማለት ነው።